ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ያው በዩቱብ መጥቻለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ቤተሰብ እንሆን እና አበረታቱኝ። ዛሬ አንድ አፕሊኬሽን ይዤላችሁ መጥቻለሁ። አፕሊኬሽኑ የሚያስፈልገው የተለያዩ ፎቶ ሊኖሩ ይችላሉ። እነሱ ፎቶች የደበዘዙ ከሆነ በደንብ ማጥራት ይቻላል እና ከአፕሊኬሽኑ ከደህና ስልክ በላይ ጥራት እንዲኖረው ያደርገዋል፣ ፎቶውን ማለት ነው። እሱን አፕሊኬሽን እንድትጠቀሙበት ነው እኔ የመጣሁት። ቀጥታ ወደ አፕሊኬሽን እንሄዳለን፣ ተከታተሉኝ። የቻናሌ ቤተሰቦች፣ አሁን ቀጥታ ወደ አፕሊኬሽኑ ነው የምንሄደው። አፕሊኬሽኑን መጀመሪያ ለመውረድ ፕሌይ ስቶር ላይ እንገባለን። ፕሌይ ስቶር ላይ አውርደን ነው ከዛ የምንጠቀመው። እኔ ፕሌይ ስቶር ላይ አሁን እገባለሁ። ልክ እኔ እንደምጽፈው እያያችሁ ትጽፋላችሁ። የአፕሊኬሽኑ ስም የምንጠቀምበት ሪሚን ይባላል። እዚህ ሪሚን ብለን እንጽፋለን። ምናልባት ሪሚን ብላችሁ ትጽፉ ሌላ አፕሊኬሽን እንዳይወርድ፣ ከወረደም እንዳትጠቀሙት፣ ምናልባት ፌክ ሊሆን ስለሚችል እሱን አሳያችሁና አፕሊኬሽኑ ይሄ ነው። ይህ አፕሊኬሽን መሆኑን ለማረጋገጥ አንደኛ እዚህ ዳውንሎድ ያደረጉት 50 ሚሊዮን ሰው ዳውንሎድ አድርጎታል ማለት ነው። ይህን አፕሊኬሽን በዚህ ትይታላችሁ። 50 ሚሊዮን ከሆነ ሪሚን የሚለው ከፎቶ ጋር አስተያየታችሁ እሱ ነው ማለት ነው። የኔ ስለ አወረድኩት ኦፕን ማድረግ ብቻ ነው የሚጠበቅብኝ። ነገር ግን በዛንኛው ገብቼ እኔ እንትን እለዋለሁ፣ እናንተ ኢንስቴል አድርጋችሁ ትገባላችሁ ማለት ነው። አሁን የኔ ይኸውን ኖት ሪሚን የሚለው አፕሊኬሽን እገባለሁ። እሺ፣ ሰርች እያደረገልኝ ነው። አሁን ፎቶ ቀጥታ ፎቶ ብቻ ነው የምመርጠው፣ ፎቶ ብቻ ነው የምመርጠው። ይህ ፎቶን እናደርገዋለሁ። በጣም የደበዘዘ ፎቶ ነው ይህ ፎቶ። ይህ ፎቶ አሁን እንጠቀምበታለሁ ማለት ነው። እሺ፣ አሁን የመጀመሪያውን ፎቶ ልክ አሁን እዩተኝ። ፎቶ ይህ ፎቶ ነው። ሲቀጥል እዚህ በኋላ የምትነኩት ኢንሃንስ የሚለው ነው። ታችኛው ብር ተከፍሎ ነው የሚሰራበት፣ ይሄ ግን ያው በነፃ ነው። ኢንሃንስ የሚለውን እነካለን። ኦኬ፣ ማስታወቂያው ነው። ይህ ማስታወቂያ ካለቀ በኋላ የኤክስ ምልክቱ ነው ምንጫ ነው። ኤክስ ምልክት ያው እንጫነዋለን። ኤክስ ምልክት አሁን ይሄ ፎቶ አልቋል። ቢፎር የሚለው ይህ ፎቶ እዚህ በፊት የነበረው ፎቶ ይሄ ነው ማለት ነው። ይህን አፕሊኬሽን ተጠቅመን ስናጠራው ግን ይህ ፎቶ የሚሆነው ልክ የምነካት እዚህ እንደሚታያችሁ እችን ነው ይዤ እያንቀሳቀስኳት ያለው። በመንቀስበት ጊዜ ይሄ ነው ፎቶ። ይህ እንዴት ጽዳት እንዳለው ጥራቱን ማየት ይቻላል። በጣም የሚጠቅምና ወሳኝ የሆነ አፕሊኬሽን ነው፣ ተጠቀሙበት። ይሄ ድሮ ነው። አሁን ደግሞ ሲጠራ እንደዚህ ነው ማለት ነው። ይህን እንዴት ሴቭ እናደርገዋለን የሚለው ነገር በጣም ቀላል ነው። እዚህ ቦታ እንሄዳለን። ይችን ምልክት የዳውንሎድ ምልክት እንጫናለን። አሁንም ይችን የዳውንሎድ ምልክት እንጫናለን። ይህም 11 ሰከንድ ምናምን እንጠብቃለን። ጠብቁ ነው የሚልን ማስታወቂያ ነው። ሲጨርስ ኤክስ ምልክት አለ። እሱን ኤክስ ምልክት እንጫናለን ማለት ነው። ተጨንቁት። አፍተር ነው የሚለው አሁን ከዚያ በፊት አሁን ደን የሚለውን ሴቪንግ ጋላሪ ደን የሚለውን እንጫናለን ማለት ነው። ቀጥታውን ጋላሪ እንገባለን፣ እናገኘዋለን ማለት ነው። ጋላሪ ተቀምጦ እያያችሁት ነው። ይኸው ማለት ነው። የመጀመሪያውን ፎቶ ስናይ የመጀመሪያው ፎቶ ይሄ ነው።
አሁን ከታጠበ በኋላ ወይም በዚህ አፕሊኬሽን ተጠቅመን የጥራቱን ከተጠቀምን በኋላ ይህ ነው። በጣም ጥራት ያለው አፕሊኬሽን ነው። የደበዘዘ ፎቶችን በደንብ መጠቀም እንችላለን። ለዛሬው ያስኩላችሁ ቪዲዮ ይህን ይመስላል። እንደምትጠቀሙበት እና እንደሚጠቅማችሁ ተስፋ አደርጋለሁ። ሰላም ሁኑልኝ። ሰብስክራይብ ማድረጋችሁን እንዳትረሱ።